ሰላም ጤና ይስጥልን ውድ የቱኤስ ቲቪ ተከታታዮቻችን፣ የዛሬውን ዜና ይዘንላችሁ መጥተናል። ከዜናዎቹ ጋር አብራችሁን ቆይታ እንድታደርጉ በአክብሮት እንጠይቃለን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከኖርዌጂያን ቤተክርስቲያን ባገኘው ድጋፍ ጾታዊ ጥቃት ለደረሰባቸው በማቆያ ውስጥ ለሚገኙ ወገኖች የንጽህና መጠበቂያ ቁሳቁስና የአልሚ ምግብ ድጋፍ አድርጓል። በሰላምና አድቮኬሲ መምሪያ ሴቶች ህጻናትና ወጣቶች ክፍል የተተናበረው ድጋፍ የህብረቱ ፕሬዝዳንት ፓስተር ጻድቁ አብዶ ለንፋስ ስልክ ላፍቶ ክፍለ ከተማ ሴቶችና ህጻናት ጽህፈት ቤት ኃላፊ ለወይዘሮ ብዛየው መኮንን ባስረከቡበት ጊዜ ከኮቪድ ጋር በተያያዘም ሆነ በጎርፍ ሳቢያ መፈናቀል ለደረሰባቸው ወገኖች ህብረቱ ከፍተኛ ድጋፍ ማድረጉን ገልጸዋል። በዛሬው ቀንም የተደረገው እርዳታ በዚህ እንደማይወሰንም አሳውቀዋል ማለት ነው። እርዳታውን በተጎጂዎች ስም የተረከቡት ወይዘሮ ብዛየው መኮንን ህብረቱ ከዚህ ቀደም ለወረዳው ያደረገውን ድጋፍ አስታውሰው በዛሬው ዕለት ስለተደረገው ድጋፍ በክፍለ ከተማውና በተጎጂዎች ስም አመስግነው ተረክቧል። የቱኤስ ቲቪ የዜና ክፍልም ደግሞ ፓስተር ጻድቁ አብዶን በስልክ አነጋግሯቸው ነበረ። ያደረግነውን ቆይታ እንድትከታተሉት እንጋብዛችኋለን። መልካም ጊዜ። ወረዳ አራት ይባላል። እዛ እኛ ያለ ነበር። ከዚህ በፊትም ይሄ ሶስተኛ ጊዜያችን ሊሆን ይችላል። ብቻ በተለያዩ ጊዜያት ያው እንደምታውቂው ይሄ ምንድን ነው ማገረት የሚባል አለ አይደለ? እኛ ከተለያየ እንትን ዝም ብለን ጠይቀን የሚያገኝናቸውን በተለይ በአይነት የተገኙ ይችላል ነገሮች እዛ ለሚኖሩ እዛ ውስጥ ላሉ ችግረኞች ቀበሌው ሰልክ አድርጎ እኛ ደግሞ እንደዚሁ በቸርች በኩልም ካሉ አድርገን የሰጠንበት ጊዜ አለ በተደጋጋሚ። ይሄኛው ግን በዚህ በኮቪድ ምክንያት በኮቪድ ብቻ ላይሆን ይችላል የጾታ ጥቃት የደረሰባቸው የሴቶችና የቤተሰብ አገልግሎት የሚል ክፍል አለን እዛ ክፍል ትልቁ ስራ አሁን እዚህ አዲስ አበባ ይናደረግ እንጂ የደቡብ ኢትዮጵያ ጠለፋ አስገድሮ መድፈርን ማስጨጋምቻ የሚባለውን የግርዛትን ማለት ነው። እነዚህም በመሰለ ያው በደቡብ ኢትዮጵያ በተለይ በሲዳማ አካባቢ ስልጠናና ትምህርት ይሰጣል። ከህብረተሰቡ ጋር ከዛ ካለው የሴቶች ቢሮ የጤና ቢሮ ጋር ሆኖ በጣም ብዙ ሲሰራ የቆየ ነው። ስለዚህ የዛ ያ ክፍል ከኔሮ ጀንሸሰይድ ጋር ነው ያን ስራ የምንሰራው። የሴቶች ፖሊሲም አለ መጽሐፍ ቅዱስ እና ስነ መለኮታዊ ዝጋው እንዴት ነው አሁን የሴት እና የወንድ እኩልነት የሚባለው ዝም ብሎ ከፌሚኒስት አንጻር ሳይሆን ከመጽሐፍ ቅዱስ ራሱ ይላል የሚለው በደንብ ያው እዚህ ጉዳይ ላይ ስነ መለኮትን ሁሉ ታይቶ ፖሊሲ አለ። እኛም እናምነው ያው በመልኩም ሳሌ ሰው ፈጠረው ወንድና ሲጠርቸው እና በፈጠረበት ቀንም ስማቸውን አዳም ብሎ ጠራው ይላሉ። ስለዚህ አዳም የሚለው ስም ሰው የሚለውን ነበር የሚወክል ጉልቦ የወንድ ከመሆኑ በፊት እና የጾታ ችግር የተፈጠረው ኃጢአት ወደ ዓለም ከገባ በኋላ ነው። ያኔ ነው አዳም እቻትንካዜና ዛምስጋ ነው የተገኝታለች ስሟ ሔዋን ይባል ያለው ሰውዬ አንተ የሰጠኝ ሴት ሊሆነች ያሳሳል ያለው ከኃጢአት በኋላ ነው። ስለዚህ የጾታ አለመከባበል መሆን የሌላ ችግር ማታፈዛ ጀምሮ ነው። በርግጥ ፓትሪያርካል ኤጅ የምንለው አለ፣ ወንዶች በሁሉ ነገር የበላይ የሚሆንበት ሁኔታ አለ። ይሄ እንግዲህ ወደ ቸርችን ሲመጣ ስነ መለኮታዊ ክርክሮች አሉት። ለምሳሌ ሴቶች በሁሉም አገልግሎት ሊሰጡ ይችላሉ ወይስ በተወሰነ ነው የሚል ክርክር ሁሉ አለ። እሱን ሁሉ እንግዲህ የተመለከተ ህብረቱን በህብረት ሌላዊ አማኝ አባላት ኢቫንጀሊካልስ ቸርች ሌሎች በመሆኑ በዓለም ላይ ኢቫንጀሊካልስ ስለዚህ በምን ያምናሉ መጽሐፍ ቅዱስ ይሄዳል የሚለውን ያው ስናሰቡም የቆየ ነው። ይሄኛው እንግዲህ በቀደም የሰጠነው የጾታ ጥቃት የደረሰባቸው ንጽህና መጠበቂያ ነው
እና እንትኑ በጣም ያሳዝናል። ከዚህ ጥያቄውን ከወረዳው ከተመለስ ከዛ በኋላ ከዚህ ከሴቶችና ልጆች አገልግሎት ክፍል ለዛ የሚሆን ነገር ኦልሬዲ ከኮቪድ ጋር ተያይዞም ስላለ ስለዚህ ያንን በምንጠቅበት ጊዜ ያው እነሱ በእነሱ ግቢ ሴሬሞኒ እዛ እንዲካሄድ ስላሉ እዛ ሄደን ሁሉም ተገኝተው የምንመለከታቸው አስቸግረናል ማለት ነው። አዎ በጣም መልካም። እንግዲህ በመድረኩ ላይ እርስዎም እንዳሉት በኮቪድ እና በጎርፍ ለተፈናቀሉ ሰዎች ህብረቱ ከዚህ ቀደም ድጋፍ አድርጓል ብለዋል እና ምናልባት ይህንን በደንብ ህዝቡም እንዲያውቅ ምን ያህል ድጋፍ ምን ያህል ድጋፍ ነው ያደረገው። በምዕራብ ጉጂ ዞን ከዚህ በፊትም በድርቅ ለምሳሌ ያን ጊዜ ድርቅ የነበረ ጊዜ ወደ መተሐራ መንግስት በመረጠው ወረዳ ላይ በጣም ድጋፍ አድርገናል። ከሰሜን አሜሪካ ካሚሆን ግበር ክርስቲያን ህብረት ጋር በመተባበር እንደዚህ አንዳንድ ጊዜ ደግሞ አሁን አላባም እንደዚሁ ሲካተሉ ከተለያየ ድጋፍ ስለሚሱ እንደዚህ እኛ በኩል አስተላልፈናል። ለዚህ አመት ባለፈው አመት እና በዚህ አመት እንደገና ምዕራብ ጉጂ ዞን ገበሬዎች አንበጣ እህላቸውን ልክ ስለ አበላሽባል። ስለዚህ ያን ጊዜ ለብዙ ሽለፋውራዎች እያንዳንዳቸው ሀያ 25 ኪሎ ዱቄትና ዘይት 5 ኪሎ ጨው እንደዚህ የሚያስፈልጋቸው ነገር አለ። አሁን ደግሞ የአባያ ሀይቅ እንደ አሁን እዛ አባያ የሚባል መድኃኒቶች ይባሉ እንጂ ገላን ገላን ጉጆች ይባላሉ። እነሱን እንዳለ አፈናቀናቸው ጓቸውን አጥለቀለቀ። ስለዚህ ዜጎችን ላይ ያላሉ እኛ የሪሊፍ መጠነኛ ድጋፍ ከአፍሪካ ኢቫንጀሊካል አሊያንስ ጋር እንደዚህ አይነት ድጋፍ አለና እንዴት ነው ሲሉ ነው ይሄማ በጣም ያስፈልጋል፣ ችግር ያለበት ቦታ አለ ብለን ተጠንቶ ሰርቪስ ደርጎ ችግሩ ተነግሮ ብሎ ተስማማን ማለት ነው። ስለዚህ ከዛም በተገኘ ድጋፍ ያኛው የበፊቱ ያመጣው ብዙ ነው፣ እስከ ከ2 ሚሊዮን በላይ ነው። የአሁኑንም እንግዲህ በቁጥር ይህም ሊሆን ይችላል አላስታውስም። ስለዚህ እነዛ አይነት ድጋፍ እነዛ አካባቢ ሁለተኛ ጊዜ ነው የሚያደርግ ነው። የሚገርመው ደግሞ በጣም ብዙዎቹ ገበሬዎች ክርስቲያን አማኞች ናቸው። እርግጥ እኛ አማኞች ናቸው አይደሉም እንደሚለው አይደለም፣ ያ ለሁሉም ነው። ግን ይህን እዛ አካባቢ ያሉ ቸርቾችን አገልጋዮችን ጭምር እግዚአብሔር ያሰባቸው በደስታ ነው ምክንያቱ እና የወረዳው ሰዎች እንዲያውም ሰርቲፊኬት ሙሉ ሰጡኝ እና ምንም አይነት ወደ 9 ነበር እያንዳንዳቸው ቡና ካልሰጠን ብሎ እንዳልክሉ እና እኛ ረ እናንተ ብዙ ነገር አድርጋችሁልንማ ታንኪ ማለት አለብን። ባህላችን በብሱ ያው እኛ ምግብ ያብሱ አንቆይስላቸው በጣም ነው ደስ ያላቸው። ያው እዛ አካባቢ ባለስልጣኖች ሰዎች እና በእግዚአብሔር ነው ያሰበን እኛ ሲጠን ነበራሉ እና በደስታ ነው ያንን ማድረግ የተመለስ ነው። የዚህ የሰላም ስራ የፋሚላ ስራ ስለምንሰራ በአምስት ዞኖች በኦሮሚያ በሶስት ዞን በሆሮ ልዩ በምዕራብ አርሲ እና በሊሆራ ይላሉ በሊሆራ ይባላል ነው ማርያም ባለው እንደገና ቪዲዮ ዲዳ ላይ ይዛ ደግሞ ታክሲ መናፈሽ እዛ ስለምንሰራ ችግሮችን ስናይ ከዛ ጋር ተያይዞ ያደርገዋለ እና የሰላም ግንባታ ስራው ደግሞ ሁሉንም ነው የሚያጠቃልለው። ኢትዮጵያ እኛ ነን ግ የምንሰራው፣ ግን ኦሮሚያ ከሆነ አባገዳዎችን የተለ ሽማግሌዎችን የሌላ ከኦርቶዶክስ ስንተስልና ይገኛል ያደረገው እሱ በጣም በጣም መልካም። በጣም እንግዲህ በጣም ነው የማመሰግነው። በመጨረሻ ምናልባት ማነሳለው ጥያቄ
ህብረቱ እንግዲህ የተለያዩ ስራዎችን ባለፈው አመትም ሲሰራ ቆይቷልና በቀጣይ አመት ህብረተሰቡን የሚጠቅም ህብረተሰቡ ለህብረተሰቡ የሚደርስ ስራ ከመስራት አንፃር እንደው ባጭሩ ምን ታቅዷል? ምን ስታስቧል? እንግዲህ በጣም ለፈልኩ አንድ ምንጠራ በዚህ በሰላም ዳታና ቺኩካካውስ የሚለው አሁን ችግር ከተፈጠረ በኋላ ሰው የሚሰማው ስሜት አለ። ስለዚህ ሻይ ሰላም ጉዳይ እና የመሳሰለው እሱን ያው አጠናክረን የሚቀጥለው ይሆናል። ከዚህ ጋር ተያዘ ሌላው ደግሞ ሴቶችን ጉዳይ ቅድም ያልኳቸው ሰዎች ይቀጥላሉ። ሌላው ወጣቶች ለሰላም የሚል ስራ ወጣቶች ላይ ትኩረት አድርገን የምንሰራው ስራ ይኖረናል። ሌሎችም ተጨማሪ ስራዎች ይኖረናል። እንግዲህ ከዛ ህብረቱ ቀጥታ ራሱ ምን ባያደርግም ለምሳሌ ለክርስቲያን መሪዎች ስለ አመራር እና ከዚህ ጋር ተያያዥ ስለሆኑ ስራዎች ስልጠና ይሰጣል። ውስ ማድረግ የመሳሰለውን ጉዳይ ያው ከቤተሰቦች ጋር ህብረቱም ያውራ የራሱ ማውጣት ከተማ ድረስ ስላለ በቀጠና በዛ በህብረት በኩልም እነዚህ ነገሮች እንሰራለን። ሌላው እንግዲህ አሁን ሀገራችን ባለችበት ጉዳይም ጠንክሮ መታገል ያስፈልጋል። ሰላሙን ጋር ያስፈልጋል። አሁን ባለው ሰዎች የተለያየ ጠርዝ ይዘው በብሄር በሚያደርጉ ነገር ክርስቲያኖች ሳናቅ የአንዱን ጠርግ እንዳኒ በፈረሰበት በኩል የሚቆም ነው የሚለው እና ካህን ሁሉ ጊዜ መካከለኛ ነው። መሀል ላይ ሆነን ማለት አመቻምችን ማለት አይደለም። እውነት እውነት ነው። ግን አይናችንን ጨፍነን ወደ አንድ ወገን እንዳንወግን እና በኋላ ከአይባል ማስታረቅ እንዳይጠፋ የካህንነት ስራችን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት ፓስተር ጻድቁ ስለሰጡን ሀሳብ ከልብ እናመሰግናለን። እግዚአብሔር ይባርኮት። እኔም በጣም አመሰግናለሁ።